ሰላም ጤና ይስጥልን እንደምን አላችሁ? ይህ ዲጂታል ሚዲያ ነው። ዲጂታል ሚዲያ ወደ እናንተ በተለያዩ ትምህርቶች መቅረቡን ቀጥሏል። ዛሬ ደግሞ በዚህ ቪዲዮ የ12ኛ ክፍል ኢኮኖሚክስ ለሰን ዩኒት 1 ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን እንድትቆዩ በአክብሮት እንገልጻለን። ላይክ እና ሳብስክራይብ ማድረጋችሁን ግን እንዳትረሱ። በተለይ ስትጀምሩ ላይክ አድርጋችሁ ብትጀምሩ ለእኛ ትልቅ ግብዓት ነው። ሀሳብና እንዲሁም መደረግ አለበት የምትሉት ነገር ካለ ኮሜንት ላይ አስቀምጡልን፣ እናስተካክላለን። በዲጂታል መልቲሚዲያ በጣም በርካታ የሶሻል ሳይንስ ስትሪም ኮርሶች በመስጠት ላይ እንገኛለን። ከ9ኛ ክፍል እስከ 12ኛ ክፍል ኢኮኖሚክስ እና ጂኦግራፊ በቋሚነት ለ5፣ 6፣ 7 እና 8 እንደ አስፈላጊነት ሶሻል ሳይንስ ልንጨምር እንችላለን። ለኮሌጅ እና ዩኒቨርሲቲ ተማሪዎች ሪሰርች ሜትሮሎጂ፣ ፍሬሽማን ኮርስ ኦፍ ጂኦግራፊ፣ ፍሬሽማን ኮርስ ኦፍ ኢትዮጵያን ሂስትሪ፣ ማርኬቲንግ፣ ቢዝነስ ፕላን እያስተማርን እንገኛለን። ስለዚህ ይሄንን ዩቲዩብ ቻናል ሳብስክራይብ በማድረግ አጋርነታችሁን አሳዩ። ኦኬ ዛሬ የሚመጣው በቀጥታ ወደ ዩኒት 1 ይሆናል ማለት ነው። የ12ኛ ክፍል ኢኮኖሚክስ ለሰን ዩኒት 1 ላይ እንጀምራለን ማለት ነው። ስለዚህ ባለፈው በ9 እና በ10 እንዲሁም በ11ኛ ክፍል የሆነ ኮንሴፕት ለማየት ሞክረናል። አሁን በቀጥታ ወደ ዩኒት 1 ነው የምንቀጥለው ማለት ነው። ከ9 እስከ 11 ስለ ኮንሴፕት ተምራችኋል ነው የሚለው። ያው እንግዲህ እያንዳንዱን ማየት እንችላለን ማለት ነው። የዚህ ቻፕተር ኦብጀክቲቮች አሉት። at the end of this chapter you will be express or you will be understand the difference between micro and macro economics። ስለ ማክሮ እና ማይክሮ ኢኮኖሚክስ ልዩነት ማወቅ አለባችሁ። describe focus area of macroeconomics። macroeconomics የት አካባቢ ያጠናል። analyze different challenges of macroeconomics። the challenges of macroeconomics። the differentiates classic Keynesians and monetarist macroeconomists። explain the contribution of different school of thought for development of macroeconomics። እነዚህ የዚህ ቻፕተር ኦብጀክቲቮች ናቸው ማለት ነው። የኬንያኒዝም፣ ሞኔታሪስት፣ ኢኮኖሚክ ክላሲኮችንም በደንብ እናያለን ማለት ነው። ኬ ፖይንቶች አሉ፣ ኬ ተርሞች አሉ። ማክሮ ኢኮኖሚክስ፣ ማይክሮ ኢኮኖሚክስ፣ ማክሮ ኢኮኖሚክስ ጎልስ፣ ማክሮ ኢኮኖሚክስ ቫሪያብል፣ ጂዲፒ፣ ጂኤንፒ፣ ኢኮኖሚክ ግሮዝ፣ ኢንፍሌሽን፣ አንኤምፕሎይመንት፣ ቢዝነስ ሳይክል እና ትሬድ ባላንሶች የዚህ ቻፕተር ኬ ፖይንቶች ይሆናሉ ማለት ነው። ኦኬ ኮንቬንሽናሊ ኢኮኖሚክስ ዲቫይድድ ኢንቱ ማክሮ ኤንድ ማክሮ ኢኮኖሚክስ። ባለፈው ለሰን እንዳየነው ኢኮኖሚክስ በሁለት ይከፈላል፣ ማክሮ እና ማይክሮ ኢኮኖሚክስ ተብሎ ማለት ነው። ማይክሮ ኢኮኖሚክስ ስተዲስ ዘ ኢንዲቪጁዋል ዲሲዥን ሜከር ቢሄቪየር ኦፍ ዲፈረንት ኢኮኖሚክ ዩኒትስ ሰች አስ ሃውስሆልድስ፣ ፈርምስ ኤንድ ገቨርንመንትስ አት ዲስአግሪጌብል ሌቭል። ዲስአግሪጌትድ ሌቭል ነው እዚህ ጋር፣ በአግሪጌት ሌቭል አይደለም፣ በዲስአግሪጌት ሌቭል ነው። ኢንዲቪጁዋል ሜኪንግ ዲሲሽኖች ናቸው ማለት ነው። ወይም ኢንዲቪጁዋል ዲሲሽን ሜከር ነው ሃውስሆልድ ፎርሞች። ስለዚህ ማይክሮ ማለት ሚኒ ማለት ነው። ስለዚህ ኢንዲቪጁዋል ዲሲሽን ሜከሮች ናቸው ኦፍ ፕሮዳክትስ። ኢን ዘ አዘር ሃንድ ማክሮ ኢኮኖሚክ ስተዲስ አባውት ኦቨርኦል አግሪጌት ቢሄቪየር ኦፍ ኢኮኖሚ ሰች አስ ኦቨርኦል ሌቭል ኦፍ አውትፑት፣ አጠቃላይ ማለት ነው። አሁን ማይክሮ ኢኮኖሚክስ ከሆነ ኢንዲቪጁዋል ዩኒት ነው ፕሮዲስ የምናደርገው፣ የምናጠናው ኢንዲቪጁዋል ኢንካም ሊሆን ይችላል። ዲሲሽን ሜከራችን ራሱ አንድ ፕሮዳክት ለማምረት ከሆነ የሆነ ኢንዲቪጁዋል ፕሮዳክት ነው። ማክሮ ከሆነ ግን አውትፑት ሌቭል ነው። አውትፑት ፕራይስ ኤንድ ኢምፕሎይመንት ሬት። ኢን አዘር ወርድ ማክሮ ኢኮኖሚክ ስተዲስ ዋት ሃፕን ቱ ዘ ሆል ኢኮኖሚ ኦፍ አን ኢኮኖሚክ ሲስተም። በኢኮኖሚ ሲስተም ምን ተፈጠረ፣ አጠቃላይ ምን ተፈጠረ። ማይክሮ ኢኮኖሚክስ ከሆነ ግን ፓርቲኩላር ኢቨንት ነው ሊያጠና የሚችለው ማለት ነው። ሶ ይሄኛው ኢን ዘ ወርልድ ዋይድ ነው ማለት ነው። ልክ በሰፊ ወይ ማክሮ ኢኮኖሚክስ ኢዝ ሪላቲቭሊ ኒው ብራንች። እንግዲህ ሪሜምበር ማክሮ ኢኮኖሚክስ ምን ማለት ሪላቲቭሊ ኒው ብራንች ኦፍ ኢኮኖሚክስ ዛት ኢመርጅ አፍተር ዘ ፐብሊኬሽን ኦፍ ጆሃን ሜናርድ ኬንያንስ ቡክ ኢንታይትልድ ዘ General Theory of Employment, Interest and Money in 1936 ባሳተመው መጽሐፍ ነው። እንግዲህ the word macro is derived from Greek word macro which means that large፣ ሰፊ፣ ትልቅ፣ world wide እንደማለት ነው ማለት ነው።
ዚስ ተርም ዲፈረንት ፍሮም ማይክሮ ኢኮኖሚክስ። ስለዚህ ይሄ ተርም ከማይክሮ ወይም ከሚኒ ይለያል ማለት ነው። ከሚኒ ወይም ከማይክሮ ይለያል ማለት ነው። ማይክሮ ኢኮኖሚክስ ፎከስ ኦን ዘ አክሽን ኦፍ ኢንዲቪጁዋል ኤጀንት ዊዝን ኢኮኖሚ። አን ኢንዲቪጁዋል ኤጀንት ነው፣ ፐርሰናል ኢንካም ሊሆን ይችላል። ዲስ አግሪጌት ነው ማይክሮ። ማክሮ ግን አግሪጌት ሌብል ነው ማለት ነው። ዋይል ማክሮ ኢኮኖሚክ ፎከስ ኦን ዘ ኢኮኖሚ ኦፍ አዝ ኤ ሆል፣ አጠቃላይ የኢኮኖሚውን ስታተስ ነው የሚያጠናው ማለት ነው። ማክሮ ኢኮኖሚክስ ዘ ስተዲ ኦፍ ስትራክቸራል ፐርፎርማንስ ኦፍ ናቹራል ኢኮኖሚስ ኤንድ ፖሊሲስ ዛት ገቨርንመንት ዩዝ ቱ ትራይ ቱ አፌክት ኢኮኖሚክ ፐርፎርማንስ። ስለዚህ አጠቃላይ ነው ማለት ነው። አጠቃላይ ናሽናል ኢንካም ነው፣ ናሽናል ኢኮኖሚ ሌቭስ ነው፣ ናሽናል ፖሊሲው ነው፣ ናሽናል ገቨርንመንት ፖሊሲ ነው። ትራይ ቱ አፌክት ኢኮኖሚክ ፐርፎርማንስ in order to gain understand the border problem and find solution and accurate knowledge of macroeconomics requirements። ስለዚህ ማክሮ ኢኮኖሚክስ አስፈላጊ ነው የአንድን ሀገር ኢኮኖሚ ለማጥናት፣ የአንድን ሀገር የሆነ ሶሻል አስፔክት ለማጥናት ማክሮ ኢኮኖሚክስ በጣም አስፈላጊ ነው ማለት ነው። ኦኬ ዘ ፎከስ ኤሪያ ኦፍ ማክሮ ኢኮኖሚክስ። ማክሮ ኢኮኖሚክስ ኤሪያዎች እነማን ናቸው? ፎከስ ኤሪያዎች ታርጌት ፖይንቶች እነማን ናቸው ካልን the focus area of macroeconomics are aggregate behavior of economy። an aggregate an average ነው፣ የሁሉንም ነው። an individual ወይም ፓርቲኩላር ፖይንት አይደለም፣ አጠቃላይ ነው ማለት ነው። such as economic growth፣ ኢኮኖሚ እድገት በሀገር ደረጃ፣ ኢኮኖሚ እድገት በአፍሪካ ደረጃ፣ ኢኮኖሚ እድገት በዓለም ደረጃ is what ማክሮ ኢኮኖሚክስ። የኢኮኖሚ እድገት ፐርሰንት ከሆነ ለምሳሌ የኔን ኢንካም ከቀን ቀን ወይም ከወር ወር ከዓመት ዓመት ማሻሻል ከሆነ የማይክሮ ነው የሚሆነው። ይሄኛው ግን ኤምፕሎይመንት ኢንፍሌሽን ነው። ዓለም ላይ የሚመስለው ኢምፕሎይመንቱ ዓለም አቀፍ ላይ ያለው ኤምፕሎይመንት ስራ አጥነት ምንድነው? ኢንፍሌሽኑ፣ ዲስትሪቢዩሽኑ ኦፍ ኢንካም፣ ማክሮ ኢኮኖሚክ ፖሊሲ ኤንድ ኢንተርናሽናል ትሬድስ። The study of macroeconomics help us understand and try to find answer for central macroeconomics questions such as what are the factors that determine the flow of total output produced in the economy over time? What factor determine? የትኛው ፋክተር ነው ዲተርማይን ያደረገው? ለምን flow of output products total output products economy over the time. How can nation increase in its rate of economic? አንድ ሀገር አንድ ስቴት እንዴት ነው ኢንክሪዝ የሚያደርገው? ኢኮኖሚክ ግሮውዝ እድገቱን እንዴት ነው ከፍ የሚያደርገው? Why do output and employment sometimes fail? ለምንድን ነው አንዳንድ ጊዜ አውትፑቶች ቶታል አውትፑቶች ምርቶች ሀገራዊ ምርቶች ለምንድን ነው ፊል የሚያደርገው? ለምሳሌ እንደ ኢትዮጵያ ኮንቴክስት ስናይ ዘንድሮ ሀገራችን ውስጥ በጣም በርካታ ፕሮዳክቶች ውድ ናቸው። ወደ ገጠራማው አካባቢ ብንሄድ የማዳበሪያ ችግር ገጥሞ ነበር ባለፈው። ለምንድን ነው? ኤምፕሎይመንት ሳምታይምስ ፌል ያደርጋል። ቅጥር ራሱ አንዳንድ ጊዜ የለም። ለምንድን? እነዚህን ፎከስ ያደርጋል ቶታል አግሪጌት ሌቭል ላይ ስለሆነ ማለት ነው። what are the case of inflation and how we can be control? ኢንፍሌሽን እንዴት ተከሰተ? ለምን ተከሰተ? እንዴት እንቆጣጠረዋለን? how do government policy affect outputs? የገቨርንመንት ወይም የመንግስት ፖሊሲዎች አውትፑት ላይ ምርት ላይ የሚያደርሱ ተጽዕኖ ምንድን ነው? አንኤምፕሎይመንት ላይስ ስራ አጥ ላይ የሚያመጣው ኢንፍሌሽን ላይ ኤንድ ግሮዝ ኢኮኖሚክ ግሮዝ ሊሆን ይችላል። ምንድን ነው የሚያመጣው አፌክት? how can business cycle downturn be managed? ቢዝነስ ሳይክሎች እንዴት ማኔጅ ማድረግ አለብን ማለት ነው። ሌላው how does the domestic economic interact with the rest of the world? ዶሜስቲክ ፕሮዳክቶች ዶሜስቲክ ኢኮኖሚክ ኢንዲቪጁዋል ኢኮኖሚ ማይክሮ ኢኮኖሚ ራሱ ማለት ነው react with the rest of the world እንዴት ነው ወደ ገበያ የሚወጣው? ወደ ሌሎች ሀገሮች እንዴት ማስተላለፍ እንዴት ገበያ ላይ ማውጣት እንችላለን የሚለውን ፎከስ ያደርጋል። These questions are related to macro goals። እነዚህ ፖይንቶች ከማክሮ ኢኮኖሚ ጋር ሪሌት ነው አላቸው ማለት ነው። The goal including achieving economic growth, full employment, price stability, as well as reducing budget or balance or of payment deficient and ensuring fair distribution income of society። ስለ ዓለም ላይ አገር ላይ ሪጅን ላይ ስቴት ላይ ምን ያደርጋል? የዚህ ጎል ምንድነው? reducing budget or balance በጀት ባላንስን ሪዲዩስ ማድረግ
ፔመንት ዲፊሽንትን መከላከል፣ ኢንሹሪንግ ዘ ዲስትሪቢሽን ኦፍ ኢንካም ኢን ሶሳይቲ እኩል የሆነ ኢንካም ዲስትሪቢሽን እንዲኖር ያደርጋል። ዚስ ካንትሪስ ማክሮ ኢኮኖሚክ ሄልዝ ኢዝ ኤግዛማይንድ ስራው ሰች ጎልስ አስ ዘ ራይዝ ኢን ዘ ስታንዳርድ ኦፍ ሊቪንግ ሎው አንኤምፕሎይመንት ኤንድ ሎው ኢንፍሌሽን። In order to address these goals, it is necessary to understand macro variables which show the state and trends of the world economy. Examples such as variable including gross domestic product (GDP), gross economy እድገት gross national product (GNP), economic growth rate, price level, rate of inflation and deflation ማለት ነው። investment, saving, consumption, government budget, level of employment and unemployment, total labor force, demand for money and supply of money, total export, total input, ትሬድ ባላንስ ኤንድ ኤክስቼንጅ እነዚህን ነገሮች አሹር ያደርጋል። ማን? ማክሮ ኢኮኖሚክስ ማለት ነው። ማክሮ ኢኮኖሚክስ ማለት ነው። ስለዚህ እዚህ ጋር ፎከስ ኤሪያ ኦፍ ማክሮ ኢኮኖሚክስ ቅድም ያሳየኋችሁ ናቸው ፎከስ ኤሪያዎች ማለት ነው። ሌላው ዘ ማክሮ ኢኮኖሚክስ ቫሪያብል ሰች አስ ግሮስ ዶሜስቲክ ፕሮዳክት ጂኤንፒ፣ አንኤምፕሎይመንት ሬት፣ ዘ ኢንፍሌሽን ሄልፕ ቱ ዲተርማይን ዘ ማክሮ ኢኮኖሚክስ ፐርፎርማንስ ኦፍ ዘ ካንትሪ። ስለዚህ የአንድን ሀገር የአንድን ኢኮኖሚ ሪጅን ፐርፎርማንስን ለማወቅ ጂዲፒው ወይም ግሮስ ዶሜስቲክ ፕሮዳክቱ የሀገር ውስጥ ኢኮኖሚ እድገቱ መታወቅ አለበት። ባይ ማክሮ ኢኮኖሚክስ ዊ ሪፈር ቱ ባይንግ ኤንድ ሴሊንግ ኦል ፕሮዳክሽን ኤንድ ኮንሰምፕሽን ኦር ኤቭሪቲንግ ዛት goes in every market of the economy. Hence, the first step towards understanding macroeconomy is the measure its performance. In sense, macroeconomics is primarily concerned with the forecasting of GDP. Forecast ያደርጋል። ኔክስት ሊኖር የሚችለውን የጂዲፒ መጠን ፎርካስት ማድረግ ይችላል። ቢዝነስ ማርኬቲንግ ይሰራል ማለት ነው። እዚህ ጋር ቢዝነስ ሪሰርቾች ይሰራሉ ማለት ነው። by analyzing the major economic factors የኢኮኖሚ ፋክተሮችን ፎከስ ያደርጋል። ለምሳሌ ለጂዲፒ ኢንፑት ይሆናሉ ተብሎ የሚታሰቡትን ነገሮች ምን ማድረግ ይችላል? ማጥናት ይችላል። ለምሳሌ ለኢትዮጵያ ጂዲፒ መነሻዎቹ ወይም ኢንፑቶቹ የአግሪካልቸራል ፕሮዳክቶች ናቸው። ስለዚህ አግሪካልቸራል ፕሮዳክትን የአፌክት የሚያደርጉ ፋክተሮችን አይዴንቲፋይ ያደርጋል ማለት ነው። ግሮስ ዶሜስቲክ ፕሮዳክት እንደዚህ ካልኩሌት ልናደርግ እንችላለን። ግሮስ ዶሜስቲክ ፕሮዳክት ኢዝ ዘ ሰሜሽን ኦፍ ፕሮዳክት ታይምስ ኳንቲቲ። እዚህ ጋር ግሮስ ዶሜስቲክ ፕሮዳክቶችን the summation of price እያንዳንዱ series of price አለ times number of products ወይም quantity እዚህ ጋር G gross ነው D domestic ነው product ነው summation of price times quantity ማለት ነው። okay so those are variables ናቸው እነዚህ gross domestic products ብለን የምንጠራቸው ማለት ነው። እነዚህን በሰፊው በቀጣይ ክላስ ይዤላችሁ እቀርባለሁ ማለት ነው። እስከዛው ድረስ መልካም ጊዜ ተመኘን። አብራችሁን ስለቆያችሁ እጅግ በጣም እናመሰግናለን። መልካም ጊዜ